ሎተሪ ደርሶኛል በማለት የማታለል ወንጀል የፈጸመው ግለሰብና ግብረ አበሩ በእስራት ተቀጡ። ረዳት ሳጅን ፍሬኒ ገብረ ጻዲቅ ዘግቧለች። ረዳት ሳጅን አባይነህ እኔማየሁ እንደሚከተል ያቀርባል። ተከሳሹ ኢያሱ ለአይ ይባላል። ወንጀሉን የፈጸመው ባራዳክ ፍለከተማ ወረዳ 2 ልዩ ቦታው እንቁላል ፋብሪካ ተብሎ በሚጠራው አካባቢ ነው። የግል ተበዳይ ወይዘሪት ካሳነች ተፈራ መንገድ ላይ እየሄደች ያለ ተከሳሹ ኢያሱ ለአም አስቁሞ ሎተሪ ደርሶኛል መታወቂያ ስለሌለኝ ከብሔራዊ ሎተሪ ገንዘቡን አውጭልኝ ገንዘቡን በአካውንትሽ ስለሚያስገቡልሽ አካውንትሽ ባዶ መሆን አለበት ብሎ ገንዘቧን አውጥታ እንድትሰጠው በማድረግ እንዳታለላትና ፋጡማ ከድር ከተባለች ግለሰብ ጋር አባሪ ተባባሪ በመሆን ወንጀሉን እንደፈጸሙባት ገልጻለች። ትተባበርኛለሽ አብረን ባንክ ቤት እንሂድና አለ። ከዛ እሺ ብዬ ሳየው ይሄው ሎተሪውን ሲለኝ ሎተሪውን ሳየው 75000 ብር ይላል። ከዛ በኋላ ልጅቷ የሆነች ደግሞ ከሱ ጋር የነበረች ስልክ እያወራች ነበር። እናት እንትኑን ቅርንጫፉ ምናምን ታሳይናለች ሲላት አዎ አውቀዋለሁ ስለማቅ ይዣችሁ ምናምን እሄዳለሁ አለችን። ከዛ እያወራን እየዞርን እያለ በአካውንት ምናምን አለሽ ሲሉኝ አዎ አልኳቸው። ፈርሜ 30000 ብሩን አውጥቼ በቦርሳ ይዘን እያወራን ወደ እንቁላል ፋብሪካ ወረድን ማለት ነው። እንቁላል ፋብሪካ ስንደርስ ይሄ ነው እንትኑ የምታወጭበት ብር አሉኝ። ዳሽን ባንክ እሺ ብዬ ያንን ብሩን ስጭ ያሉኝ ሰጠኋቸውና እንደገና ደግሞ ፈርቼ መልሼ ተቀብዬ አሁንም እንደገና ደግሞ መልሼ ተከትዬ ሰጥቼው ከዛ ወደ ባንኩ እየሄድኩኝ እያለ እናት ምን ሆነሽ ነው ሲለኝ ተራ አስከባሪው አይ እንደዚህ ብር ሎተሪ ደርሶ ነው ብሎኝ ብር 30000 ብር አውጥቼ ሰጠው ሲለኝ ስለው ማለት ነው። ከዛ 30000 ብሩን እሱ እኮ ሌባ ነው ምናምን ብሎ እየሮጠ ሄደና ያዘልኝ። ከዛ ብሩ እንደዚህ እንደያዘ ተቀብሎ ብሩን ለእኔ ሰጠኝ። ሌቦቹንም ይዞ ወደዚህ ወደ ጣቢያ ደውለው ወደ ጣቢያ መጣም ማለት ነው። ባራዳ ክፍለ ከተማ ፖሊስ መምሪያ የአትክልት ተራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን ቤተልሔም ኃይለ ሚካኤል እንደገለጹት የግል ተበዳይ ወንጀሉ ከተፈጸመባት በኋላ የወንጀል ፈጻሚዎችን እንቅስቃሴ የተጠራጠሩ በአካባቢው የነበሩ ሰዎች በፖሊስ ቁጥጥር ስር እንዲውሉ አድርገዋል። ተከሳሾች ከመጡ በኋላ ያው እኛ የምርመራ የማጣራት ስራችንን ጀመርን። ምንድነው ያደረግነው? ያ ወጥቷል ጣለው የተባለው ሎተሪ እጅ ከፍንጅ ሲያዝ ከነ ገንዘቡ ጋር ለግል ተበዳይ ሰጥቷት የነበረው እሱም እኛ ጋር ስለቀረበ እሱን ከብሔራዊ ሎተሪ ትክክለኛ ነው አይደለም የሚለውን እጣለው የለውም የሚለውን በደብዳቤ ማረጋገጥ ስራ ሰራን። ሎተሪው እጣ እንደሌለውና የሶስት ብር ፈጣን ሎተሪ ነው ምንም አይነት እጣ የሌለው መሆኑን አረጋገጥን። የተሟሉትን ማስረጃዎች አጠናቀን ወደ አርቲዲ ፈጣን ችሎት አቀረብን ማለት ነው። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ኢያሱ ለአና ፋጡማ ከድር እያንዳንዳቸው በአንድ ዓመት ከስምንት ወር ጽኑ እስራትና በ1000 ብር የገንዘብ መቀጮ እንዲቀጡ ውሳኔ አስተላልፏል። ወንጀል ፈጻሚዎች በተለያየ መንገድና ዘዴ ወንጀል እንደሚፈጽሙ ተገንዝቦ ህብረተሰቡ መሰል የማታለል ወንጀሎችን ለመከላከል ጥንቃቄ ማድረግ እንደሚኖርበት መርማሪዋ መልእክታቸውን አስተላልፈዋል።